ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ዋላችሁ? እንግዲህ ይሄ የእሁድ እንግዳ ዝግጅታችን ነው። የእሁድ እንግዳ ዝግጅታችን ከስቱዲዮ ወጣ ብሎ እንግዲህ አንድ ሌላ የሙዚቃ ስቱዲዮ ውስጥ እንገኛለን። ዛሬ እንግዲህ አዲስ ሙዚቃ ይዞ የመጣውን ሮፍናን እንጋብዘናል። ሮፍናን እንዴት ነህ? ሰላም፣ እንዴት ናችሁ? ደህና ነን። እንዴት ሰላም ነው? ሁሉ አማን። ሮፍናን ስም ትንሽ ለየት ያለ ነው ልበል? ምን ማለት ነው? ትርጉም ሳይሆን ያለው ካራክተር ወይም ገጸ ባህሪ ነገር ነው ያለው ስሜ። አባቴን ያወጣልኝ እና መጽሐፍቶችን ያነብ ነበረ እና ያየው መጽሐፍ ለመንፈሳዊ መጽሐፎች ናቸው እና ያየው መጽሐፍ ላይ ሮፍናን የሚል ሳይሆን ሌላ ነገር ነው ያየው። ግን ይሄ ቃል ጭንቅላት ውስጥ በጣም ይመላለስ ነበረ በዛ ሰዓት እና ምክንያቱ እሱም አይገባውም ነበር እና እኔ ደግሞ በዛ ሰዓት ገና ልወለድ ስለነበረ በቃ የሚወለደው ልጅ ስሙ ይሄ መሆን አለበት ብሎ ወሰነ። ጀስት ኢንስታንት የሆነ ውሳኔ ነው። ግን ከዛ በኋላ ግድግዳ ላይ ጻፈው እንዳይረሳው ቶሎ ስክሪፕቶም አላገኘውም ነው ያለኝ ሲነግረኝ። እና እንግዲህ ከዛ ጊዜ ጀምሮ ሮፍናን ነኝ ማለት ነው። በጣም ደስ ይላል። ገጸ ባህሪውን ነግሮ ያውቃል? ነው ገጸ ባህሪ የሆነው ለምንድን ነው? ትርጓሜ የለውም እና ልክ እንደ ካራክተር ነው ያለበሰኝ። የወደደውን ስቶሪ እሱ ጭንቅላት ውስጥ የቀረውን ቃል በቃ ወንድም ይሁን ሴትም ይሁን የሚወለደው ልጅ አይነት ነገር ነው። በጣም ደስ ይላል። በጣም ጥሩ ነው። እንግዲህ አዲስ ሙዚቃ ሰርተሃል፣ በጣም ተወዶልሃል። ሪፍሌክሽን ነጸብራቅ ይላል። አንተ ነጸብራቅ አልከው እንጂ እኔ ግን አንተ ራስክን ያየውበት ማለት ነጸብራቅነት እንዳልከው አዲስ ነገር ላንፈጥር እንችላለን፣ ያየነውን ነገር ላንጸባረቅ እንችላለን። ግን መፍጠርን አየሁ በሙዚቃ ውስጥ እና ነጸብራቅነቱና የሰራኸው ሙዚቃ ብዙ አልሄደልኝም፣ አልገጠመልኝም። ከሰራኸው ስራ የተፈጠረ ነው። አዎ ማለት እናቃቸዋለሁ ሙዚቃዎችን ግን ያ ሁሉ ተገጣጥሞ ሌላ አዲስ ነገር ነው የመጣው እና በጣም ነው የሚገርመው። አንተ ነጸብራቅ ለምን እንዳልከው ባይገባኝም በጣም ሙዚቃው ግን ያ ልክ ነሽ፣ ሁሉ ነገር አዲስ ነው። በሱ ኮንቴንት ከሄድን አዎ የተፈጠረ ነገር ልንለው እንችላለን። ግን ለእኔ ሁሉ ነገር ተፈጥሮ አልቋል። ከእግዚአብሔር በኋላ የተፈጠረ ነገር አለ ብዬ አላስብም። ግን የሆነ ነገር ስናይ ያንን ነገር እኛ እኮ የራሳችን መንገድ አለን። አርቲስትም ያደረግሽም እሱ ነው። አንቺ ሰው ያላየበት አንግል ይዘሹ ስትመጪ ያ ነገር ምን ይሆናል? አዲስ ነገር ይሆናል ለአንቺ። ለዛ ሰው ግን ከዛ ቀድሞ ስላየው በሌላ ነገሮች ውስጥ አዲስ አይሆንም። እና ልክ ነሽ፣ በሀሳብሽ እስማማለሁ። አዲስ ነገር ነው። አዲስ ሴም ታይም ደግሞ ውስጡ ስትሄጂ የሆነ የእኛን ባህል ታገኝበታለሽ። ኦልሬዲ የነበሩ ነገሮችን ታገኝበታለሽ አይደል? እነሱ በእኔ ውስጥ የተንጸባረቁ ይመስለኛል። ይሄ አሁን በዓለም ደረጃ የሚታወቅበታል እናንተ የምትጫወቱት የሙዚቃ ስልት ኤሌክትሮኒክ ሙዚቃ ይባላል። እዛ ውስጥ ብዙ አይነት ሰብ ጀነር ወይም ደግሞ አይነት ያላቸው የሙዚቃ አይነቶች አሉ። እጅግ በጣም ስፔሻሊ በዚህኛው ጀኔሬሽን በጣም ዓለም ላይ በፍጥነትም ያደገ ትልቅ ኤነርጂም ያለው ዓለም ላይ ትልልቆቹንም ኮንሰርቶች የሚያካሂዱት ትልልቆቹንም ኢቨንቶች የሚይዙት የዚህ ሙዚቃ አካሄዶች ናቸው። ያ ምን ያህል ሙዚቃዎችን ምን ያህል የሙዚቃ መሳሪያዎችን ትጫወታለህ? ሙያህን በስንት ዘርፍ እንግለጸው? ምን ምን ነው የምትጫወተው? ጊታር እጫወታለሁኝ፣ ፒያኖ ለቅንብር የምንለው እጫወታለሁ። ኮርዶችን ለማውጣት እንጂ ፒያኖ ላይ የለሁም፣ ግን ጊታር ነው ሜጀር የሚጫወተው። ዲጄ ነኝ፣ ዜማ እጽፋለሁ፣ ሙዚቃ አቀናብራለሁ፣ ሚክሲንግ ሰራለሁ፣ ዘፍናለሁ። እነዚህ ሁሉ በአንድ ላይ ግጥም ዜማ እጽፋለሁ። እነዚህ በአንድ ላይ ማለት ነው። እስቲ አንድ ሙዚቃ እኔ ወድጅ ከሁሉንም ወድጃቸዋለሁ። በጣም ከወደድኩት ውስጥ እስቲ ከሚሴው አለና የከሚሴው ደግሞ የመጣበት የገለጽክበት ሙዚቃ ሚክሲንጉ በጣም ልዩ ነው እና መነሻ ምን ሆነህ ከከሚሴ ምን ወደ ራስህ መጣኸው?
ሁሉ ጊዜም ላረግ ሞክረው ምንድነው እንደማንኛውም ሰው እንደማንኛውም አርቲስት ያው በቃ የሆነ የምትሰሚው ታሪክ ይኖራል ወይ የምትሰሚው አንቺን ውስጥሽን ሊነካም ይችል ነገር ታገኛለሽ እሱ ሙዚቃውን እንድትሰሪው የመጀመሪያው ምክንያት ነው ዋናው ምክንያት ነው ከዛ ግን በኋላ ማረገው ምንድነው በጣም ጥልቅ የሆኑ የባህል ነገሮችን መጠቀም ወዳለው ሙዚቃ ውስጥ በቃላት ሊሆን ይችላል በቅኝት ሊሆን ይችላል በትራዲሽናል በባህላዊ መሳሪያ ሊሆን ይችላል ያንን ለማግኘት ሞክራለሁ እና ሪሰርቾች አደርጋለሁ የተለያዩ አካባቢዎች ላይ ያሉ ሙዚቃዎችን የገጠሩን ማለት እነሱን በደንብ ውስጥ ድረስ ለመስማት ለማወቅ ሞክራለሁ በዛ ፕሮሰስ ውስጥ በጣም የኛ ባህል ምን ያህል ትልቅ እንደሆነ ምን ያህል ብዙ ርቀት ሊጓዝ እንደሚችል ከየትም ሀገር መጥቶ የሚሰሙ ነገሮችን ሊያስንቅ እንደሚችል አይቻለሁ ከዛ ውስጥም ካገኘዋቸው አንዱ ያው ከሚሴ አካባቢ ያለ ነው እና አስተውለሽ ከሆነ በእኛ ሀገር ሙዚቃ ለብቻ አይሞዘቅም የትኛውም አካባቢ ብትሄጂ አንድ ሰውን ብቻ ቆሞ እንደዚህ ማየት የለም ወደ ደቡብም ብትሄጂ ሁሉም ሃርሞኒ ነው የሚሰራው የትኛውም አካባቢ ብትሄጂ ወደ ሰሜንም ብትሄጂ እንደዚሁ የሚያጅበው የሚያጨበጭበው አብሮት የሚቀበለው እልል የሚለው አሁን እልልታ በይ ተብለሽ አይደለም እምትይው ስሜቱ ነው እምትይው ስለዚህ አንቺ ራስሽ እዛ ውስጥ አንዱ ሙዚቀኛ ነሽ ገብተሻል ጥምቀት ላይ ሊሆን ይችላል ብዙ ቦታ ላይ ለብቻ ከዌስተርን የመጣ ካልቸር ነው አንድን ሰው መሃል ላይ ቆሞ እሱ ዋናውን ፓርቲ ዞ የሚጫወተው እንጂ የኛ ባህል የትም አካባቢ ብትሄጂ ኢቭን አዝማሪ እንኳን ብትሆኚ ሁለት ሰው እንኳን አዝማሪ ሆኖ ስቲል ግን ዜማ የሚሰጥ ሰው የሚያጨበጭበው ይሄ የኛ ባህል ነው ስለዚህ ከዛ ውስጥ አንዱ ይሄንን ከምናረግበት ነገር አንዱ በጉሮሮ ማጀብ አሁን እዛ አካባቢ በጉሮሯቸው በጣም ለመግለጽ ይከብዳል በጣም ጥልቅ የሆነ ነገሮችን ያደርጋሉ በድምጽና እሱን ዋሽንቱን እምናቀውን የዋሽንት ዜማ እምናቀውን እሱን እንደውም አልበሙ ላይ ይሄንን ሁሉንም ከዜሮ የጻፍኩት ስለሆነ ከዚህ በፊት ያልነበረ ዜማ ስለሆነ አንድ የነበረ እምናቀውን ነገር ለምን ወደ ኤሌክትሮኒክ ሙዚቃ አላመጣውም እኔ ወደ ምሰራውና ምናልባትም ደግሞ ከምናቀው ነገር ተነስቶ ሲመጣ ለሰው የበለጠ ግልጽና ቅርብ ይሆናል ብዬ ስላሰብኩኝ ተጠቀምኩት እና እንደዛ ነው አጀማመሩም ምክንያቴም ይሄ ነው ተስበሃል ስትሰማው እንዳልከው ሁልቀን እኔ እንደውም ብዙ ሰው ከምሰራው ሙዚቃ አንጻር በጣም የውጭ ሙዚቃ ማደምጥ ምናምን ይመስለዋል ግን የራስክን ነው ምታደምጥ ሞር ኦፍ ኮርስ የራሴ ሙዚቃ ሰማለሁ በጣም ኢትዮጵያችን በጣም ሩትድ የሆኑ እንደውም ምንም ይሄ ዋናው ሚዲያችን ላይ የማይቀርቡ በጣም የተቀዱ የድሮ ሪኮርዶች ምናምን ሰማለሁ ዜማ ለመውሰድ ወይ ምናምን አይደለም እንደውም እሱ ላይ እንደውም አልስማማም ግን ሴንሳቸውን ለማግኘት ሀሳባቸው የሚነሱበትን መንገድ ምክንያቱም በጣም ምን አይነት መሰለሽ ልክ እንደ ህፃን ልጅ ሲያወራ አሁን እንዴት ነው ታምኘዋለሽ አይደል ከልቡ ነው የሚያወራው ለዛ ነው እኮ ትንሽ ነገር ሲል ውስጣችንን የሚነካው እና ኦነስት ስለሆነ ያ ነገር አለ እዛ ቦታ ማንንም ኢምፕረስ ለማድረግ አይደለም ጥምቀት ላይ አስተውለሽ ከሆነ ብዙ ሰዎች ከመሃል ተነስተው ያስጨፍራሉ አይደል ጥምቀት ታቦት ስንሄድ ማንም ሰው አያፍርም አስተውለሻ ማንም ሰው ስቴጅ ላይ ሰው ፊት ዝፈን ብትዩ አይደለም ተናገር ብትዩ የሚያፍር ሰው እዛ ቦታ ላይ ሁሉ ነገሩ ልቅቅ ያለ ነው እፍረት የሚባል ነገር የለም ሙዚቃ ነው የምታዩ ትክክለኛ ስሜት ነው የምታዩ ያኔን ይገዛኛል ከምንም ነገር በላይ ምክንያቱም በቃ ሰው ልክ በትክክል ነፃነትን ሲያገኝ ማለት እሱ ነው ሰው ነፃ ሲሆን ማንም ሰቶች ሳይሆን በራስሽ ነፃነትሽን ኦን ስታደርጊ ያ ነው ስለዚህ ከልጅነቴም ቢሆን እዛ ቦታ ላይ ሲሄድ ማስተውለው እሱ ነው ማለት ለምንድን ነው ሰዎች እዚህ ቦታ ላይ ድምጿ የሚያምር በጣም ሰውን ሁሉ የሚያስገርም ሰውን ሁሉ የምታስጨፍር ሴት ከዛ በኋላ ነገ ስታገኘት አንገቷን ደፍታ ነው
እና እነዛ ስሜቶች ይገዙኛል። ገጠሩ ላይ ደግሞ ሁሌ ያለ ዴይ ቱ ዴይ ያለ በደንብ አለ። ስለዚህ ያንን ነገር እኔ ሙዚቃ ውስጥ ለማምጣት እሞክራለሁ ሁሌ ያንን ስም ያን ኦነስት ያን ታማኝ የሆነውን ነገር። በጣም ደስ ይላል። ትንሽ እንስማ ከሚስ ኦፍኮርስ በጣም ትችት እረኞች ምናምኖች ናቸው የሚሰሩት ማለት ማንም ሰው ተነስቶ ምናምን የሚላቸው ድምጾች አይደሉ። ኦኬ ሶ ሁሉ ጊዜም በጉሮሮና በጭብጨባ ብቻ። አሁን ይሄ እንደ ሙዚቃ ለእኔ ትልቁን ቦታ ይዛል። ጉሮሮና ጭብጨባ ላይ ያለ ምሳሌ ነው። እዚህ ሙዚቃ ላይ በጉሮሯቸው የሚሰሩት ድምጾች ማለት ለብዙ ዘመናት የኖረ እንደገና ብዙ ጊዜ ያዳበሩት ከልጅነት ከእረኝነትም ጊዜ ጀምሮ በጣም የተጫወቱት ውስጣቸው ያለ አጠገብሽ ሆነው ሲጫወቱ ከሙዚቃ ያልፍና የሆነ ቦታ ይሄዳል። ማለት በጣም ስሜታዊ ይሆናል። ኤነርጂው በጣም ከፍተኛ አብዛኛው ቦታ ነው የምልሽ። ማለት የባህላዊ ሙዚቃ ወይም የባህላዊ ሙዚቃቸውን የሚሰሙ ሰዎች ጋር ስትሄጂ ሌላ ሀሳብ ውስጥ ሆነው አይደለም የሚሰሙት ሙዚቃቸው፣ ሁሉም እዛ ውስጥ ሆኖ ነው የሚሰማው። የትኛውም አካባቢ ብትሄጂ ሀገራችን ውስጥ ማለት ነው። እና ያ ነገር ፊል ታረግ አብረሻቸው ስትሆኚ ያንን ነገር ታገኘዋለሽ። ስለዚህ ዴፊኒትሊ ያ ነገር ይገዛኛል ከምንም በላይ። ያ እንደ መነሻ የወሰድኳቸው ናቸው። ለምሳሌ አሁን እነዚህ የጉሮሮ ድምጾች አሉ። እነዚህ ሳውንዶች ለእኔ በእርግጥ ለሙዚቃ እንዲሆን አድርጌ ሪዲዛይን አድርገዋለሁ። እንዳገኘሁት ራሱን አልጠቀመውም፣ ግን አሁን ስትሰም የሆነ ነገር አለው፣ ስሜቱ አለው ውስጡ። ለእኔ ሁልጊዜ እንዴት ነው ይሄንን ነገር አሁን እኔን ወደሚመስለው ዘመን ማምጣት የምችለው? ስሩን እንዳለ ሙሉ ለሙሉ ባህሉ ካልቸሩ እንዳለ፣ ግን አሁን ያለ ምንም ከተማ ተወልዶ በጣም የውጭ ነገርም እየሰማ የውጭ ትምህርትን እየተማረ ያደገ እኔ ያደግኩበትን አስተዳደግ ያደገ ሰው እንደ ራሱ ባህል የሚሰማው እንዲሰማው ማድረግ፣ እንዲሁም ደግሞ የትኛውም ዓለም ላይ ያለ ሙዚቃን የሚሰማ ሰው ኢትዮጵያን በሌላው ነገር እንደሚያውቃት ሁሉ በሩጫው እንደሚያውቃት ሁሉ በሙዚቃው ደግሞ እንዲያውቃት ማለት ነው። እነዚህን ነገሮች እንዲያይ ያልወጡትን ነገሮች በደንብ እንዲያውቀው የእኔ ሙዚቃ ደግሞ በጣም ይረዳኛል። ለምን? በጣም ሞደርን ስለሆነ ማለት ነው። እና ሁልጊዜ ላለው ሙዚቃው ከፖል ፖል ነው ማለት በጣም ገጠሬም ነው በጣም ዘመናዊም ነው። ከኤሌክትሮኒክ ሙዚቃ በላይ ዘመናዊ ሙዚቃ የለም። ሞስት ሞደርን በዚህ ሰዓት የሚሰራ ሙዚቃ ኢዲኤም ኤሌክትሮኒክ ሙዚክ ነው።
ግን አሁን እነዚህ ሙዚቃዎች ኮምፒውተራይዝ ናቸው ወይስ እያንዳንዱ ሙዚቃ ተሰርቶ ይገባል? ማለት አሁን ኮምፒውተር ላይ ናቸው እነዚህ ሙዚቃዎች የሚቀነባበሩት ወይስ እንዲሁ በትክክል ተቀርጸው የሚገቡ? በትክክል አሁን እነዚህ በትክክል ተቀርጸው የሚገቡ ናቸው። በትክክል ተቀርጸው ይገባሉ። ግን ደግሞ ሌላው ደግሞ መሳሪያ ኤሌክትሮኒክ ሳውንድ ሙሉ ለሙሉ ከማሽን የሚወጡ ሳውንዶች ናቸው። ዋናውን የሚይዘው እሱ ነው። ግን ደግሞ እነዚህ ነገሮች ደግሞ ሲመጡ አቅማቸው በጣም ከፍተኛ ስለሆነ ተቀርጸው ነው የሚገቡት። በጣም ቆንጆ ሆኖ እዛ ውስጥ ሚክሱ ላይ ስትሰሚያቸው በደንብ ውስጥ ታገኘዋለች። ኢቭን ከኤሌክትሮኒክ ሙዚቃ ጋር ፊውዝድ መሆኑን ሁላ ልትረሺው ትችያለሽ። ያን ያህል ዲፕ ነው የሚሆነው። በጣም ምን ያህል ጊዜ ፈጀብ? እኔ አሁን ምን ታየ መሰለ፣ የሆነ ኬሚስትሪ ነገር ታየ ሙዚቃ ውስጥ። ቀለም ይሄና ይሄ ቀለም ተቀላቅሎ ይሄን ድምጽ ይሰጣል ወይም ይሄን ከለር ይሰጣል እንደምንለው ሁሉ ለዛ ኬሚስትሪ ነገር አየሁትና፣ ምን ያህል ጊዜ ፈጀብህ ለመስራት? ማለት በጣም ረጅም ጊዜ ነው። ሙዚቃውን ሳጠና ኤክስፐሪመንታል ማለት እድሜን ጨርሼበታለሁ። ከልጅነት ጀምሮ ሁሌ ማድረገው የሆነች ነገር መቅዳት፣ እሷን ማምጣት፣ እነዚህን ፕሮሰሶች መስራት ነው። እሱ አብሮኝ አድጓል። ከዛ ግን ልክ አልበም ማድረግ እንደምችል ሳስብና ወደ ፕሮዳክሽን ስገባ 6 ዓመት ነው አሁን ካለንበት ማለት ነው። ወደኋላ 6 ዓመት አልበሙን እስኪጨርስ ፈጅቷል። ያ የፕሮዳክሽን ወቅት ነው እና ሪሰርቾች ምናምን ስሰራ ያሳለፍኩት ማለት ነው። ከዛ ግን በፊት ደግሞ ያው ሌላ ነገር አድርጌ አላውቅም። ራይህ ነበረ ለመስራት የመጨር ታቅ ነበር ይሄን እንደምሰራ ስጀምር ወይስ ይሄ ሙዚቃው ጋር ያለህን አታችመንት ወይም ቆይታ ብቻ ነበር የምትወደው? መጨረሻ ሁል ጊዜ ስሰራ ምን ልሰራ እንደፈለግኩኝ ያውቃለሁ። ወዴት እንደሚሄድ አውቃለሁ። መንገዱ ላይ የምትጨምሪያቸው ነገሮች ይኖራሉ። አዳዲስ ሀሳቦች ይመጣሉ። አዳዲስ ነገር ታውቂያለሽ። እውቀት አያልቅም። ሁሌ የምትጨምሪው ነገር ነው። ስለዚህ የዛሬ ዓመት የምሰራው ሙዚቃ በሆነ ነገር ይጨምራል አሁን ካለበት። እሱ ፕሮሰስ ነው። ግን ምን እንደምሰራ ምን አይነት ነገር ውስጥ እንደማገኘው ራሴን ግን አውቀዋለሁ። ሌላው በጣም ደስ ያለኝ ነገር ግጥሞች ናቸው። አሁን ላይ እኔ ዝም ሙዚቃ ስሰማ የድሮችን ስሰማ ለተፈጥሮ ቅርብ ናቸው የዘፈን ግጥሞች፣ ለማህበራዊ ለምንጠቀማቸው እቃዎች፣ ማቴሪያሎች፣ ግንኙነቶች፣ የእርስ በርስ ቁርኝታችን ላይ እነሱ ላይ እነሱን ቀጥታም ይሁን ቀጥተኛ ባልሆነ መልኩ ይገልጻሉ። እና አሁን ላይ ደግሞ እነዛ ነገሮች የሉም። የሚሰሩት ሙዚቃዎች አብዛኛው እንደዚ አይነት ነገር ገላጭ አይደሉም ብዬ ጠቅለል አድርጌ አስብ ነበር። በአንተ እድሜ ደግሞ ለተፈጥሮ ቅርብ የሆኑ እና ራሳችን የሚገልጽ በተለይ ኢትዮጵያዊ የሆነ ግንኙነታችን፣ ማህበራዊ ህይወታችን የሚገልጽ ግጥሞች ናቸው ያሉት ዘፈን ውስጥ እና እንዴት ማለት ብዙ አይጠበቅም እንዳልኩ በአሁኑ ትውልድ የለውም። ይሄ ትውልድ እየተባለ የሚነገረው ነገር አለ። አንተ የትውልዱ ነጸብራቅ ነው ይብልሃል እና ይሄን እንዴት ታየዋለህ አንተ? ቅድም ካነሳሹ ብነሳ፣ አዎ ልክ ነው። አንድ ነገር የበፊት ሙዚቃዎችን ስንሰማ ለተፈጥሮ፣ ለማንነታችን፣ ለምታያቸው ነገሮች ቅርብ ናቸው። ግን ደግሞ ትውልድ ሁልጊዜም ራሱን የሚገልጽበት መንገድ አለ። አሁን እኔ 60ዎቹ ላይ ያሉ በጣም እንወዳቸው አርቲስቶች ራሳቸውንም ሀገራችንንም መውደድንም መጥላትንም የገለጹባቸው መንገዶች አሉ፣ በጣም የሚያምሩ ግን ከቃል አጠቃቀም ጀምሮ እስከ አካሄዳቸው እያንዳንዱ ነገር ጊዜውን ነው የሚመስለው። አሁንም ራስ እኛ የምንገልጽበት መንገድ አለ ይኖራል፣ ግን ጊዜውን መምሰል አለበት። ያለበለዚያ ምንድን ነው የሚሆነው? የድሮ ነገርን ኢሚቴት ማድረግ ነው የሚሆነው። ምክንያቱም ከነሱ በፊት ደግሞ ወደ 40 ዓመት ወደኋላ ብትሄጂ ራሱ የሚገልጸው በእነሱ መንገድ አልነበረም ሰው። ስለዚህ የምንኖርበት ዘመን እንግዲህ በአፕ የሆነ ዘመን ነው። አብዛኛው ነገሮቻችን ሾርት ስፓን አቴንሽን ያለን፣ ሁሉ ነገር አጠር ብሎ ሲገለጽ ነው የምንወደው። የሚሰሩልንም አፕሊኬሽኖች፣ ስልኮቻችንም፣ እያንዳንዱንም ነገር ስታይ እንደዛ ነው የሚሰራል። እና እሱን የሚመስል አገላለጽ መግለጽ ይኖርብሻል። እሱን ሴት አፕ መስራት ጊዜውን ግን ስቲል ግን ኢትዮጵያዊነትሽን ያደግሽበትን ማንነትሽን ግን ስቲል እዛ ውስጥ አሁንም ቢሆን ማስቀመጥ መቻል አለብሽ።
እሱን ፎርሙላ ማግኘት ኖ ከባድ። እሱን ካገኘሽው በኋላ ግን ሌላው ነገር መንገድ ይዞ መሄድ ነው። እና እንዳልሽው ግጥሞቹም እኛን የሚመስሉበት መንገድና ግን አሁንም እዚህ በጣም ዘመናዊ የሆነ ሙዚቃ ውስጥ መግባትና እዛ ውስጥ እኩል መሆን የቻሉት ለዛ ይመስለኛል፣ ያንን ፎርሙላ ማግኘት ስለቻልኩኝ ይመስለኛል። እውነት ነው፣ እውነት ነው። ቅድም ስትገልጽልኝ ነበር እና ይሄ ትውልድ እንደ እድለኛ ተደርጎ ይቆጠራል፣ ግን የራሱ የሆኑ ቻሌንጅ ያለበት ትውልድ ነው እያልከኝ ነበረ። እሱን እስቲ እናውራው። አዎ፣ ብዙ ሰው እናንተ የተሻለ ጊዜ ላይ ተፈጥራችኋል፣ ብዙ ሰው ሲል እሰማለሁ። እውነት ነው። በብዙ ነገር የተሻለ ጊዜ ላይ ነው ያለ ነው። ያንን በጥሩ ሁኔታ ከተጠቀምሽበት ትልቅ ቦታ መድረስ፣ በፊት የሆነ ሰው ለፍቶ የሚደርስበትን አንቺ የእሱን ግማሽ ለፍተሽ ልትደርሽበት ትችያለሽ። ጊዜው ያንን ፈቅዷል። እውነት ነው። ግን ደግሞ በዛው ልክ ደግሞ ቴክኖሎጂ ይዞት የሚመጣው የራሱን የቻለ ደግሞ መጥፎ ጎን አለው። ለምሳሌ ብዙዎቻችን አቴንሽን የለንም። አቴንሽን መስጠት አትችይም። አሁን በዚህ ጊዜ ለምንም ነገር ረጅም አቴንሽን ላይ መቀመጥ በጣም ከባድ ነው የሚሆነው፣ ምክንያቱም ጭንቅላታችን እየተገነባበት ያለው መንገድ ማስታወቂያዎቻችንንም ስታይ ሰዎች የሚሰሯቸውን አጫጭር ቪዲዮዎች፣ አጫጭር ፌስቡክ ላይ የሚጻፉትን ጽሁፎች ስታይ ነገሮችን በጣም በቅጽበት መግለጽ ነው ሰው የሚፈልገው። ነገሮች በጣም በፍጥነት ነው የሚሄዱት። ያንን ይለምድና አይምሯችን ረጅም ሰዓት እንኳን ቁጭ ብሎ ለመስራት በጣም ከባድ ነው የሚሆንበት አይምሮ። እና ብዙ ቻለንጆችን ፌስ እናደርጋለን። ዲስትራክት የሚያደርግሽ ነገር ብዙ ነው፣ ብዙ ነው፣ ብዙ ነገር ከጎንሽ ስልክሽ ይጮኋል፣ የሆነ ነገር ይሆናል። እና ራስሽን ሁላ አንድ ቦታ ውስጥ አጥረሽ መገኘት ከባድ ነው በዚህ ሰዓት። ለምን ስታድጊ አላመጣሽውማ፣ ረጅም ጊዜ አብሮሽ ኖሯል ይሄ ሄክቲክ የሆነው የላይፍ ስታይል እሱን ይዞብን መጥቷል ብዬ አስባለሁ። ትውልዱ ራሱን እንዳያይ የሚያደርጉ ነገሮች ብዙ ናቸው፣ ብዙ ናቸው። ወደ ራስሽ እንዳታይ ብዙ ነው፣ የጥሞና ጊዜ እንዲኖረው። ኤግዛክት። አሁን ብዙ ሰው የሚያየው ምንድን ነው? በዛ ጊዜ እኮ ሰው መጽሐፍ ተቀባብሎ አንብቦ ነው እንደዚህ ያደረገው። እውነት ነው፣ መጽሐፍ ተቀባብሎ ነው የሚያነበው። ግን ያንን መጽሐፍ ተቀባብሎ ለማንበብም እኮ መጀመሪያ የማንበብ የሚባለው ነገር ጭንቅላትሽ ውስጥ ሊኖር ይገባል። የትኛውም ጊዜ ላይ ተወለጂ የማንበብ ፍላጎት ከሌለሽ በዛም ጊዜ ቢሆን አታነብኝም። ነገር ግን አሁን በአንድ ሰዓት ውስጥ ምናልባት 1000 መጽሐፍ ዳውንሎድ ማድረግ ትችያለሽ፣ ጊዜው ይፈቅድልሻል። ግን ደግሞ ያንን መጽሐፍ ለማንበብ ትዕግስት፣ ያው ያንን መጽሐፍ ግን ለማግኘትና እነዛን ለማድረግ እዛ የምትገቢበት ኢንተርኔት ራሱ አይደለም መጽሐፍን፣ ብዙ መጽሐፍን የማያሳስቡ ነገሮች የሞሉበት ነው። ተረዳሽኝ? ሰው መጀመሪያ ጭንቅላትሽ ውስጥ ሴታፑ ካልተሰራና ማይንድ ሴቱ ካልተስተካከለ እድል ብቻውን ምንም ሊፈጥርልሽ አይችልም። ያ እውነት ነው። በጣም ደስ ይላል። እንግዲህ እንዳልከው አሁን ግጥሞች በጣም ደስ ካለኝ ግጥሞች ውስጥ የዶርዜ በጣም ደስ ይላል። ሁሉም ያምራሉ እንዳልኩ ቅድምም። የዶርዜ ትንሽ እንስማ ይቻላል? ወደ ደቡብ አካባቢ ስንሄድ አብዛኛው ቅድም እንዳልኩሽ የህብረት ሙዚቃ የትም ቦታ ነው ያለው። ዶርዜ አካባቢ ትንሽ ለየት የሚያደርጋቸው ምንድን ነው? እያንዳንዱ ሰው እንደ ሳይንቲስት ነው የሚጫወተው ሙዚቃውን። ሁሉም ሰው የራሱ እዛ ሙዚቃ ውስጥ የራሱ አካል አለው፣ የራሱ ቦታ አለው የሚቀመጥበት። እና ያንን ቦታ ማንም አይደለም የሚሰጠው፣ ራሱ ፈልጎ አግኝቶ ነው ራሱን ይገልጻል፣ ራሱን እዛ ውስጥ እና በእነሱ ሙዚቃ ውስጥ ማንም ቁጭ ብሎ ተመልካች አይደለም። አሁን አንቺ እየተጨፈረ ባለበት ሰዓት መጥተሽ አብረሽ እንደዚህ መዝናናት አትችም። አንቺ ራስሽ የሆነ ፓርት ፈልገሽ ገብተሽ የሆነ ነገር እያረግሽ ራስሽን እየሰማሽ ነው እዛ ውስጥ ራስሽን የምታስደስችው። እና ለምሳሌ ቀስ እያሉ ሲገቡ እናስተውላለን እዚህ ሙዚቃ ላይ
እነዚህ አሁን እዚህ ላይ የገቡ ድምፅ አሉ። እነሱን አሁን ቀርጸሃቸው ነው? አዎ ዴፊኒትሊ። ማለት ጻልቄ ጻልቄ የምናውቃቸው ሀሁ ሀሁ ፊዳሌበት ሀሁ ዳለበት የቡና ደጋፊ ሰው እነሱ ባንድ ነው። ምንም ሙዚቃ መሳሪያ አይደለም የሚጫወቱት። አንድ ክራር እና የሆነች ከበሮ ምናምን ሊይዙ ይችላሉ። ግን ይሄን ብዙ ነገር የሚገነባው በድምጻቸው ነው ሙዚቃው። እና እዚህ ውስጥ የተለያየ በአፍ የሚሰሩ ድምጾች አሉ። የምትሰማያቸው ከሆነ ሪትሚክ የሆኑ ውስጡን ለማሳየት ሞክር ኦር በጣም ብዙ ነገሮች ነው። ይቀያየራል ከየቦታ ቦታ የሆነ የሚገባ የሚወጣው ድምፅ የሚወጣ የሚወጣ ይሄ መግቢያው ነው። ሲጀምሩ የራሳቸው አገባብ ያልከ አሁን እነሱ በጣም ይህ አሁን ከምትሰሚው ነገር ጀርባ ያሉ ሳውንዶች ናቸው። አሁን እዚህ ከዋናው ድምፅ ጀርባ ያሉ ከዋናው ድምፅ ጀርባ ናቸው። ብዙ ሆነው ሃርሞኒው ልክ እንደ ባንድ በድምፃቸው ነው የሚሰሩት። በጭብጨባ፣ በድምፃቸው፣ በእግር በሚመቱ እና የተለያዩ መሳሪያዎች አሏቸው የሚጫወቷቸው እና በእነሱ በመታገዝ ሙዚቃቸውን ይሰራሉ። እና እኔ አልበሙ ላይ ሰዎች ትክክለኛውን ቲፒካሉን በድምፃቸው የሚሰሩትን ሙዚቃ እንዲያውቁ ስለፈለግኩኝ እሱን ለብቻው የአንድ ደቂቃ ተኩል ኢንትሮ ሰራሁለት። ማለት ሰዎች እንዲያውቁት ነው ሙዚቃውን። ከዛ በኋላ እንዴት ነው እሱን ወደ ኤሌክትሮኒክ ሙዚቃ ማመጣው ወደ እኔ የምገለብጠው? እሱ ደግሞ ሁለተኛው ሙዚቃ እና ሌላኛው ራሱን የቻለው ፕሮጀክት እሱ ነው። ስለዚህ አሁን ቅድም እንዳልኩት ነው፣ እንደ ኬሚስትሪ ነው። ከዛ ይወስዳል፣ ከዚህ ታመጠዋለህ። ዴፊኒት ማለት በቃ እንደ ማንኛውም ሰው ግጥም መጻፍ አለብኝ። እንደ ማንኛውም ሙዚቃ ቅንብር መስራት፣ ቤዝ ላይን፣ ኮርድ ፕሮግሬሽን፣ ሁሉ የሚባሉ ነገሮችን እሰራለሁ። ያለ እሱ አይቆምም ሙዚቃው። ግን ድጋሚ ደግሞ ይሄኛውን ሪሰርች የሚባለው ነገር ደግሞ እኔ ሙዚቃ ውስጥ ትልቅ ቦታ አለው። ሁል ጊዜም ቢሆን ስለማንም ስለምጽፈው ነገር ወይ ስለምናገረው ነገር ወይም እዛው ስለምትሰሚው ነገር ያንን እሱን ነው የምወደው። እሱንም ስላገኘው ነው ሞር ኤሌክትሮኒክ ሙዚቃ ላይም በጣም ፎከስ ያደረግኩት፣ ያንን ለማድረግ ስለሚረዳኝ ነው።
ማህበረሰብን በጣም ይገልጻል። አሁን ለምሳሌ የገለጽከታቸው መስቀላዊ ያልክ በደንብ ምርቃቱን ሁሉን ነገር አካተ ይሰራዋልና፣ እዚህ ፊት ለፊቴ ደግሞ መጽሐፎች እያየው ነው። አብዛኛዎቹ የሶሺዮሎጂካል ነገሮች እያየው ነው። ሶሻል ወርክ፣ ሶሻል ሪሰርች ምናምን እያየው ነው እና ሞር ታጠናን ለማህበረሰብን ማጥናት ያስደስታል። በል ለእኔ ሁሉ ነገር የሚነሳው ከዛ ነው። እንደኛ ደግሞ አይነት ሀገር ላይ ደግሞ ስትኖሪ፣ አፍሪካ ውስጥ ስትሆኝ የመጀመሪያው ነገር ብዙ ጊዜ ከተፈጥሮ ጋር በጣም የተቆራኘ ነው ህይወታችን። ተፈጥሮን በልተን ተንፍሰን ነው የምናድገው። ስለዚህ ማንኛውም ሰው ከተማ እንደኔ ተወልዶ ያደገ ሰው ከክፍለ ሀገር ዘመድ ይመጣል። ማይመጣበት ቤት የለም። ከክፍለ ሀገር እናት አጎት ሊመጣ ይችላል፣ ዘመድ፣ ብዙ አይነት ዘመድ ይመጣል። እና ሲመጡ ሁል ጊዜም የተለየ አነጋገር፣ የተለየ አስተሳሰብ፣ ታማኝነት፣ የዋህነት፣ ጥሩነት በልጠውን ይገኛሉ። ብዙ ጊዜ ሰው ሙዚቃቸው ውስጥ ይሄንን ነው የምታስተው። ይሄ ነገር ለእኔ ትልቅ ነው በጣም ሁሌ አስተሳሰቢዎች ማለት አዲስ አበባ መሆንሽ በጣም ባላገር መሆን ትችያለሽ እያልከኝ ነበር ቅድም። ንበልም ያልኩ የገጠር ልጅ ነኝ ባላገር ነኝ እያልከኝ ነበር ማለት በአስተሳሰብ ምልሽ። አዎ ብዙ እዛ ጋር ያለው ትክክለኛነት፣ ማንነትን አለመሸጥ የሚባለው ነገር በጣም ያስማማኛል። እነሱ ጋር ያለው ደስ ይላል በጣም እና ሁልጊዜም ሲመጡ ለግጥሜም በጣም የሚረዳኝ አንድ እሱ ነው። ከሰው ሲመጣ ሁልጊዜ አቴንሽን ሰጥቼ ነው የምሰማው። እሱ ነገር በጣም ይረዳኛል። ምናልባት ሳድግ ያልተጠቀምኩባቸውን ቃላቶች አገኛለሁ፣ አስተያየቶች እንዴት አድርገው ነገሮችን የሚያዩበት ያ የሚገልጹበትን መንገድ፣ ሲቆጡም፣ ሲናደዱም፣ ሲያዝኑም ሁሉ ነገር አለቃቀሳቸውም ይለያል፣ ሀዘናቸውም፣ ሁሉም ሳቃቸውም ይለያል። እና ለብዙ ሰው የምመክረው ማንም ሰው ኢቭን እኮ ነጮች እኮ መጥተው እኮ እኛን አይደለም የሚያዩት፣ እነሱን ነው ሄደው የሚያዩት አይደል እንዴ? እኛ እነሱን ስለምንመስል ራሳቸው ነጮች ብዙ ነገራችን። አዎ ሞደርኑን አለም ኦፍኮርስ ማንም ሰው ሞደርን ይሄው አለባበሴ ሙሉ ነገር የምኮ ሞደርን ነው። ግን እዛ ጋር ትልቅ ነገር አለ። በቃ እንደ ሰው የሚያቆምሽ ነገር አለ። እሱን ማግኘት ለማንም ሰው ግዴታ ነው ብዬ አስባለሁ። እና ማንም ሰው ኤክስፔሪየንስ ቢያደርገው ጥሩ ነው። ሄዶ የተወሰኑ ቀኖችን አይቶ ቢመለስ ዘመናዊነቱን የበለጠ የረቀቀ ዘመናዊ ነው የሚሆነው ሲመለስ። ስለ ሰው ገብቶት ይመጣል ሰው ማለት በትክክል። እና እሱ ገብቶሽ የምትሆኚው ዘመናዊነት ደግሞ በጣም ትልቅ ነው። ሰው ያ ደስ ይላል። ግጥሙ ያለበትን ፓርት ያብዛው ሰላም ለአገር የሰው በትሉም ከቀለ ለሚያርቀው የእናት የንቀሰም በሞቄው ከቶ እናና ማረባት ዶርዜው ሸምኖ ኤሊ ገብርኤል ለምጣ ደጁን ልሳለም አያት ይሆናል ሆናን እድል ከጣለም ምስጋና ይድረሰው ለመስቀሉ ጌታ አባ መስቀል አየው የመስቀሉ ማታ ቡምቡም አለድንኬው ድምድምድም አድርጌው ሁሉም ኮዱ ግዛዬ ብርቴን ለምለምሼው በአገሬ በአገሬ በኢትዮጵያዊ ቤት ሁሉም ባለ ጥለት ነው ዶርስ የሸምኖት ናዬ ናዬ ያዴ ልጅ ሐዘን የለም ፋይዛ ነው እንጂ ናዬ ናዬ ያዴ ልጅ ሐዘን አታውቅ መጫወት ነው እንጂ ካመግሬ ጭንቀትሬ ዳሞና ጭንጨና ዶርዜና ዶኮና ዴርሶና አዲተና ግጥሙ በሙሉ ያወራሁት ህፃን ሆኜ ያየኋቸውን ነገሮች ነው። እናቴ በጣም ጎበዝ ፈታኝ ነች፣ በጣም ጎበዝ ፈታኝ ነች። እና ሁልጊዜ ያው እንደ ህፃን ልጅ ክሩን ስትሰራው ምናምን ታያለሽ፣ ግን የት እንደሚሄድ ምን እንደምትሰራ ለምን እንደምትሰራው አታውቂም። እና ምንድን ነው ምናምን ብለን ስንጠይቅ
የሚነገረን ቆይ ዶርዜው ሰውዬ ይመጣል ነው የምትለን። እና በቃ እሱ እስከሚመጣ እንደ ኃይለኛ ሱፐር ሂሮ ነበረ የምናየው። እና እሱ ሲመጣ ጠብቀን በቃ ይመጣል፣ ትሰጠዋለች፣ እንደዚህ እንደዚህ ይፈልጋሉ ምናምን ትለዋለች። እና ቀሰም ላይ የተገለበጠውን እንትን ይዞ ይሄዳል። ከዛ ከሆኑ ጊዜዎች በኋላ ሲመጣ ሌላ እሷ ቀለማት፣ ቅርጾች፣ የጥበብ ስራዎች ላዩ ላይ ልብስ ሆኖ ይመጣል። በልጅነት አእምሮ ያንን ማየት በጣም ከባድ ነው። ምናልባት እኔም ሸማኔ መሆን ነው የምፈልገው ልትይ ትችያለሽ። ያን ያህል ውብ ነው። ያ የሆነ ፈትል ሂዶ የሆነ ፈትል ሂዶ ሲጀምር የሚያምር ነገር ሲጀምር ቤት ውስጥ እሷ ራሱ የመጣውን ጥጥ ፈልቅቃው ከእንደገና ወደ ክርነት አይንሽ እያየ ነው የምትቀረየረው። ትልቅ ጥበብ ነው፣ በጣም ትልቅ ጥበብ ነው። እና እሱ ደግሞ ይወስድና ደግሞ እንደዛ አድርጎት ያመጣዋል። እና ይህን ነገር እያየሽ በቃ እድሜ ልክሽን ከጭንቅላትሽ አይወጣም። አለማክበር አትችይም። ገብቶሻል? በቃ ያደግሽበት ነገር ነው። እና አብዛኞቻችን ከተማ ተወልደን አድገን ይሄን አይተናል ቤታችን ውስጥ። እና በቃ የሚያወራው ሙዚቃው ስለሱ ነው። በሱ ስሜት ላይ ሆኜ የጻፍኩት ነው እዛ ሙዚቃ ውስጥ። የጥበብ ሰው መሆን ደግሞ ይሄን የሰበሰብከውን በራስ መልክ ተረጎምከው። ኢትዮጵያ እንዴት ነው ትገልጻት? በጣም ከባድ ጥያቄ ነው። ምክንያቱም ሰዎች አይተሻል ኢትዮጵያን ሲገልጹ ባንዲራ ይዘው ፊታቸው ላይ ያለውን ስሜት እብደቱን፣ የደስታ አምባውን ስናሸንፍ፣ የሆነ ቦታ ስንደርስ፣ ሀዘንም ሲመጣ፣ በሁሉ ነገር አሁንም ሰሞኑን እያየ ነው ያለ ነው ነገር አለ አይደል? እሱ ምን ብዬ ነው የምገልጸው? በጣም ከባድ ነው በቃል ለማስቀመጥ። በጣም ከባድ ነው። ኖረሽ ነው የምትገልጭ። ብቸኛው መግለጫ መንገድ የሚመስለኝ ውስጡ ሆነሽ መኖር ነው። እና በእያንዳንዱ የእለት ተእለት ህይወትሽ ውስጥ የምትተገብሪ ነው። ለእናት ውለታ አይከፈልም አያልቅም ሲባል ሰምተሻል? ኢትዮጵያዊነትን መግለጽ እንደዛ ነው። ገልጸሽ አጨርሽም። ኤቭሪዴይ ነው የምትከፊው አይደል? ለእናትሽ ኤቭሪዴይ ነው የምትከፊው። ኢትዮጵያዊነትም እንደዛ ነው የምትገልጭው። እንደዚህ ነው ልትዩ ሳይሆንም እያንዳንዱ ቀን ተነስተሽ ተራምደሽ እስከምትተኝበት ሰዓት ድረስ ኢትዮጵያዊነትሽን ትገልጫለሽ። አንተ ደግሞ ከዚህ ሁሉ በላይ በሙዚቃ ውስጥ ምናልባት ሙዚቃ ስለምሰራ ለእኔ አንድ እድል ሆኖ ሊሆን ይችላል። እሱም ግን ስራ ነው። ማንኛውም ህይወትሽ ውስጥ እኮ አለ። ታክሲ ውስጥ ስተሳፍረሽ ትልቅ ሰው ሲመጣ ቦታ ትለቂያለሽ አይደለም? ገለሽ ማለት ነው። አንዱ ነገራችን ነው ታላቅሽን ማክበር። በእያንዳንዱ እንቅስቃሴ ኤግዛክትሊ በቃ እሱ ነው ኢትዮጵያ ማለት ነው። ከሰራሃቸው ሙዚቃዎች የትኛው በጣም ለአንተ ትርጉም አለው? በትርጉም ከመጣሽ ሁሉም የተለየ ትርጉም አላቸው። ማለት የበለጠ የምትወደው ስራ የምወደው ስራ ለእኔ ጨረቃን ትወደታለህ? በጣም የምወደው ስራ ነው። ጨረቃን ከመወደድ ሳይሆን አይ ዶንት ኖ ሙዚቀኛ ስለሆንኩኝ ከምንም ነገሬ በፊት ግጥም ከመጻፍም ምንም ከማድረግም በፊት ሙዚቀኛ ነኝ። መነሻዬ እሱ ነው፣ መድረሻዬም እሱ ነው። በነዛ ነገሮች ውስጥ አልፌ መጨረሻ ላይ መከፍተውም መዘጋውም በሙዚቀኛነቴ ነው። ሶ በሙዚቃ በጣም ቆንጆ ሙዚቃ ነው ብዬ አስባለሁ። በሙዚቃ እይታ ለእኔ ከሌሎቹ የበለጠ ለእኔ ያረካኝ ሙዚቃ ነው። ደግሞ ሰው ደግሞ ሰምቶ ሌላ ዘፈን ይመርጣል። የሁሉም ሰው እንደዛ ነው ሊሆን የሚችለው ማለት ሁሉንም ሙዚቃ ስሰራ እስከ መጨረሻዋ ድረስ ለእኔ በጣም ትክክል ጥሩ መጥቷል እስከምልበት ሰዓት ድረስ ነው የምሰራው። ካለበለዚያ አወጣም።
ኦኬ። ግን አንዳንዴ ደግሞ ስትሰሚው ለራስሽ የበለጠ ሴንስ የሚሰጥ ሙዚቃ ለእኔ ጨረቃን ፊት ለፊት አስቀምጠዋለሁ። ለፍረቱ ይመሻል ለውበትሽ ያኔ ነጋ ታምሪያለሽ ልክ ሌቱ ሲጀምር እንደ በዋነ ጨረቃ ሲመሻው መልክሽ ሚፈካ እጅ ነሳው አልኳት አደርሽ እንደምን ሚያበራልሽ አትፈልጊ በሌላ ብርሃን አትበቂ ቁንጅናሽ የራስሽ ነው አንቺ አትለቂ የውበትሽን እንዳገኘ ትደምቂያለሽ ጨረቃን ትመስኛለሽ አይ ሲመሻሽ ታምሪያለሽ ጨረቃን ትመስኛለሽ አይ ግን አንድ ስሜት ከመውቀ የፈለኩት ነገር ሰራርተ ስጨርስ እንደዚህ ሁሉንም ሚክስ አድርገ እንደዚህ ቀምመ ስጨርስ ውጤቱን ስታየው በጨርሻ ለፋይናላይዝ አድርገ ለማውጣት ስሰማው ሁሉንም ስሰማቸው ምን ተሰማ? ትልቁ ደስታ ያለው ምን መሰለሽ? ልክ ዜማውን ያገኘሽለት ነው። ግጥሙም የተገኘ ቀን አይደለም ለኔ። ልክ ዜማው በቃ በደንብ ልቤ ጋር የሚደርስ ዜማ ያገኘው ቀን ያን ቀን የት እንደሚደርስ አውቃለሁ። ያ ሙዚቃ ሌላው ነገር ፕሮሰስ ነው፣ እያየሽው የሚያድግ ነው። እና ልጅ እንደተወለደ የሆነ ተመርቆ አታዩማ። የምርቃቱ ቀን ስታዩ ደስታ ይሰማሻል፣ ያሳለፈውን ብዙ ነገሮች ስለምታስቢ። ልክ እንደዛ ነው፣ ይሄ ደስ ይልሻል። ትልቁ ደስታ ግን የተወለደ ቀን ያለው ይመስለኛል። ኤዩም ላይ ይሄ ጨረቃ ምትለው ሙዚቃ በአፍሪካ ህብረት ተመርጧል አልከኝ። ለምን ጉዳይ ነበር የተመረጠው? አፍሪካን ዩኒየን ሳውዝ አፍሪካ የሚገኘው ዩት ፋውንዴሽን ወይም ልጆች እና ወጣቶች ላይ ብቻ አተኩሮ የሚሰራ ብራንች ያለው እና ለዛ የአንተም ሶንግ ወይም ለሱ የተደረገ ሙዚቃ ተብሎ ተመርጧል። ወጣቶች የሚወክል ማለት ነው። አንድ በጨረቃ አንዱ ያገኘውበት ስኬት ነው ብዬ ትልቅ ስኬት ነው ብዬ አስባለሁ። በመጀመሪያ በኢንተርናሽናል በሆነ ትልቅ ድርጅት ውስጥ ይሄ ሁሉ እንግዲህ አፍሪካ ውስጥ ስንት ነገር ስንት ሙዚቀኛ እያለ አንቺ መመረጥ መቻሉ በራሱ መሰማት ራሱ መቻሉ እዛ ድረስ ትልቅ ስ አዎ ማለት ገና አሁን አንድ ወር ከምናምን ሙዚቃ አልበም ከወጣ ሳምንት ከአስር ቀን እንደዚያ በአንድ ወር ውስጥ እንደዚህ አይነት ስኬት ጥሩ ነው። ስድስት አመት ቤት ዘግተህ ሰርተሃል። ስድስት አመት ቤት ዘግተህ ሰርተሃል እና አንዳንዴ ዋጋ ያስከፈለን ነገር ውጤቱ መልካም ይሆናል ብዬ አስባለሁ። ድምጽ ሲኖር በተለይ የመስፈን ድምጽ ሲኖር ብዙ ሰዎች ወደ ድምጻዊነቱ ዘፋኝነቱ ይሄዳሉ። አንተ ድምጽ እንዳለ ከድሮም ታውቅ ነበረ እና ለሙዚቃ ለመስራት አልተገፋፋህም ነበር ቀድመህ? ድምጻዊ አሁን እንዴት መሰለሽ ማየው፣ ድምጻዊ እንደ ቮካሊስት ነው ሙዚቃ ውስጥ እንደ አንድ ኢንስትሩመንት ነው። ለዛ ነው ቮካሊስት የሚባለው፣ ሳክስፎኒስት እንደምትዩ ማለት ነው። ስለዚህ ሁሉም ነገር እኩል መሆን አለበት። ላይክ ድምፃዊው ብቻ ትልቅ ቦታ ይዞ ሙዚቃው መድከም የለበትም። ለዛ ነው አንዳንድ ጊዜ በጣም የሚገርሙ ድምፃውያኖችን እየሰማናቸው፣ ግን የሚሸከማቸው ሙዚቃ ከኋላ ሊቀልብን ይችላል። ደግሞ አንዳንዴ እኛ ትኩረት የምናደርገው እኛም ድምጽ ሰሚዎችም ማለት ነው ትኩረት የምናደርገው
ዘፋኙ ድምጽ ላይ ነው እንጂ ከዛ በስተጀርባ ያለውን የሙዚቃ ቅንብሩ ውህደቱ ከዘፋኙ ጋር ያለው ውህደትን አናየምና ባንተ ሙዚቃ እንደውም የገባኝ ነገር ለካ ሙዚቃ የሚያደርገው ከድምጻዊ በላይ አብሮ የሚቀላቀሉ ሌሎች መሳሪያዎች ሙዚቃ መሳሪያዎች ናቸው ብዬ እንዳስብ አደረከኝና አንተ አሁን ከሙዚቃ አንዱ ኢንስትሩመንት ነው ብለሃል። ከነዚህ ውስጥ የትኛው ተወዳለህ? ካሉት ከመሳሪያዎችም ከድምጻዊው የትኛው ይበልጥብሃል? በጣም ከባድ ነው ለመመለስ። ግን ለኔ የትም ቦታ ድምጻዊ ቮካሊስት ነው። ግጥሙን የሚሸከመው የሙዚቃው አካል ነው። ያኔ ነው ለሙዚቃው አቴንሽን የበለጠ መስጠት የሚቻለው ብዬ አስባለሁ። ያለበለዚያ ድምጻዊውን አየር ላይ ነው የምናስቀረው። ሙዚቃው አየር ላይ፣ ድምጻዊው አየር ላይ ይቀርብናል። ያ እንዳይሆን ሁልጊዜ ለድምጻዊው ብቻ ትልቅ ቦታ መስጠት ሳይሆን ሙዚቃው ላይም በጣም ትልቅ ቦታ ሰጥቶ መስራት ያስፈልጋል። እሱም የሙዚቃ እድገቱን ደግሞ ከፍ ከሚያደርጉ ነገሮች ውስጥ አንዱ እሱ ነው። ምክንያቱም ብዙ ጊዜ እውነት ለመናገር ከድምፃዊው የበለጠ የሙዚቃው አይነት ነው ወንዝ መሻገር የሚችለው። ያለፉትም ባንዶቻችን ይህንን ያሳዩን። አዎ፣ በተለይቻችን ይሄ እንደውም ብዙ ሰው በደንብ አተኩሮ የሚያውቀው ይመስለኛል አብዛኛው ማህበረሰብ። ስልሳዎቹ ላይ የነበሩትን የክቡር ዘበኛ ባንዶች ብታይ፣ ሰባዎቹ ላይ የነበሩትን የምድር ጦርን፣ የፖሊስ ኦርኬስትራ ሳክስፎን የወደድ በእነሱ በሮሃዎች እና የእነሱ ሳውንድ እድሜሽ በዛ ጊዜ መወለድ ወይ ማደግ አይጠበቅብሽም። ኢቨን ለማወቅ በዛ ጊዜ ደግሞ ከተወለድሽ እና ካደግሽ ደግሞ በደንብ እማኝ ሆነሽ ነው ደምሽ ውስጥ ገብቶ የበለጠ ታድጊያለሽ። እና እነሱ በጣም ትልቅ የቤት ስራ ይሰሩ የነበሩት ያኔ የነበሩትንም እነ ዋልያስንም ባንዶቹን በጠቅላላ ብታያቸው እጅግ በጣም ሳውንዳቸው ላይ ይጨነቃሉ። ከድምፃዊ ጀርባ ያለው ነገር ላይ በጣም ይጨነቃሉ። እና ምንም እንኳን ድምፃዊ ቢቀያየር እነሱ ናቸው ውስጣቸው ታገኛለች። ለእኔ ከምንም በላይ እሱ ይበልጣል። በተለየ በጣም ምትወደዋለህ ከሙዚቃ መሳሪያ ዋሽንት? እውነት በጣም ነው የምወደው ዋሽንት በጣም። እኛ እንደውም ዋሽንትን ትንሽ ያበላሸ ነው ይመስለኛል ላለፉት አመታቶች። በጣም ሀዘን ብቻ ሀዘን ሲመጣ አንጉርጉሮ እሱ የነገር ፊልምም ላይ ማዘን ሲፈለግ እሱ ከኋላ እያደረግ ነው ሲሞት መገለጃ እንደዛ እያደረግ ነው። የሆነ ዋሽንት ስትሰሚ ሀዘን ጭንቅላትሽ ትሪገር እንዲያደርግ ሆነ እንጂ ዋሽንት በጣም በጣም ጥልቅ መሳሪያ ነው። ከትንፋሽም ጋር ስለሚገናኝ ከውስጥሽም ጋር ስለሚገናኝ ከውስጥሽም ስለሚወጣ ይመስለኛል። ካጋጠሙኝ ብዙ ትልልቅ ሙዚቀኞች ዋሽንት ተጫዋቾች የበለጠ ስበውኛል። ለእኔ ትልቅ ቦታ ነው። እዛ ነው ተጠቅመህበታል በደንብ ሙዚቃ ላይ ያሳያል። ጥሩ። ያው ለዲጄ ያለን አመለካከት ቀይረኸዋል። ሙዚቃ ጫወት የሚለውን ሳይሆን ሙዚቀኛ ነው የሚለውን በደንብ ያየንበት አጋጣሚ ነው። በጣም ነው የምናመሰግን። ቴንኪዩ። በጣም አመሰግናለሁ። እግዚአብሔር ይስጥልኝ ታይማችሁን ሰጥታችሁ እዚህ ድረስ አብረን ስለዋልን ቆንጆ ቆይታ ነው ያደረግነው። ጥሩ። አንተም ያው ስቱዲዮ ተቀብለህን ቆሎ ጋብዘህን ስለተቀበልክን በጣም እናመሰግናለን። ጥሩ ጊዜ ነው ያሳለፍ ነው፣ ደስ ብሎናል። ሙዚቃዎችን በጣም ወደናቸዋል። እንግዲህ አንዳንድ ሲዲ ይዘን እንሄዳለን። እዚህ እናመሰግናለን። እንግዲህ ተመልካቾቻችን ከሮፍናን ጋር ከሙዚቀኛ ሮፍናን ጋር የነበረን ቆይታ ይሄን ይመስላል። ሳምንት ከሌላ እንግዳ ጋር እንገናኛለን። እስከ ሳምንት ሰላም ቆዩልን። ልቤ ተመለሷል።